እሺ ሰላም እንዴት ናችሁ? እንግዲህ ዛሬ ደግሞ እንድትገርማችሁ እንደሰነበታችሁ እስካሁን ድረስ እንግዲህ ስላልተመቻችልኝ ነው ቱቶር አዘጋጅቼ ያላደረስኩት። ዛሬ ደግሞ አንዳንድ ተማሪዎች እስኪ ስቴር እንዴት ይሰራል የሚለውን ነገር ስለጠየቃችሁ በዚህ ቱቶሪያል ስቴር እንዴት ሞዴል እንደምናደርግ ባለፈው የሰራነው ይሄን ቪዲዮ የሰራነው አለ እስከ ዲዛይን ድረስ የሰራነው አለ ቪዲዮን የዚህን እንዛ የሰራነው ከመጀመሪያ እስከ መጨረስ ዩቲዩብ አበበ ማናየ አማርክ ቱቶሪያል ብላችሁ ትገቡ ታገኙታላችሁ። አበበ ማናየ አማርክ ቱቶሪያል ብላችሁ ትገቡ ታገኛላችሁ። በዚያ ሙሉ ቪዲዮ መከታተል ትችላላችሁ። ዛሬ የምንመለከተው ስቴር እንዴት ዲዛይን ማድረግ ማለት ሞዴል ማድረግ እንችላለን የሚለው ነገር እንመለከታለን። በመጀመሪያ እንግዲህ እዚህ ጋር ስንመለከት የስቴር ፓሳችን ይችላልታለች ሽክፍቷ ሙሉ ስቴር እናደርግባት ነው። ይሄን እንትኑና አሁን እቺን ስትሪፑን ለማጥፋት እዚች ጋር ገብተን ለስራ እንዲያመች ስለሆነ ዲዛይን ስትሪፕ ኢን ዘ ሌየር እና ዲዛይን ስትሪፕ ሌየር የሚለውን ነገር አፕላይ እናደርገው። ስትሪፑ እዚህ ጋር ይጠፋል እንጂ ኖርማሊ አይጠፋም። የሚያስቀምጥነው ስትሪፑ ግን እዚህ ጋር ለስራ እንዲያቀልን ያክል ልክ እንደዛ አድርገን እናስቀምጠዋለን ማለት ነው። አሁን ስቴራችን የምትኮነካ ነው በዚህና በዚህ በኩል ተራል ማለት እዚህና እዚህ ፓርት ላይ ከግራውንድ ፍሎር ሳር መሃል ላይ አንድ ላንዲንግ ይኖራል። ከላንዲንግ በላይ ደግሞ ከዛ ከላይኛው ፍሎር እንዘልቃለን። ልክ እንደዚህ ያለ ሰለክሬት ያደርጋል ማለት ነው። ስለዚህ እዚህ ጋር እቺ ፓርት እና እቺን ፓርት ነው እዚች ጋር ማለት እቺና እቺን ፓርት ነው የምንፈልጋት ነው። እዚች መሃል ላይ ላንዲንግ ይገባል። ይሄን ላንዲንግ እንዴት እናስገባለን ነው ማለት ነው። ላንዲንጋችን ይሄን ሰሌክት ካደረግነው በኋላ ፍሬሙን አንድ በተለየ መልኩ ይሄንን ሪፕሊኬት አድርገን ወደዚህ አንድ ሽፍት እንዲያደርግ ማድረግ እንችላለን። እቺን ሰራውን እቺን ቢማን ሰሌክት አድርገን ማለት ቢም ወደ ላይ ሪፕሊኬት እንዲሆን ማድረግ እንችላለን። እዚች መሃል ላይ ስለምኮን መሃል ላይ ከፍ 1.5 ነው ምኮን እቺን ለሁለት ፍሬሞችን መክፈል ማለት ነው። ይሄን እንገባለን ኤዲት እንገባና እዚህ ጋር ኤዲት ብለን ኤዲት ፍሬሙን ዲቫይድ እናደርገዋለን። ለስንት አይነት ነው ዲቫይድ እናደርገው? ፍሬሙን ለሁለት ቦታ ላይ ዲቫይድ እንዲያደርግ ለኩል ቦታ ሁለት ቦታ እንዲከፍል እናደርገን እናዘዋለን። ለሶስት ከፈለግነው ለሶስት ብለን ይሄን ቁጥር እንጽፋለን ማለት ነው። ለሁለት ቦታ እንዲቆርጥልኝ ስለፈለኩት ኦኬ ብዬ እኔ እወጣለሁ። ስለዚህ አሁን ፍሬሙ እዚህ ሁለት ቦታ ላይ ይቆርጥልኛል። ይሄው ቬንቲላል ስለዚህ ሁለት ቦታ ላይ ቆርጦልኛል ይሄን ፍሬም ማለት ነው። ከዛ እንገባና ድረግ ውስጥ ገብተን ቢማችን መስራት ነው። እዚህ ጋር ገብተን ድረግ ውስጥ እንገባለን። ለዚህ ቢማችን እዚህ ጋር ሰሌክት አድርገን ፕሮፖርቲውን ቢማችን 400 በሁለት ከመሰራ ይላል። እቺን ቢማችን እዚህ ጋር እንሰራለን ማለት ነው። ቢማችን ብለን ነው ቢማችን ከሰልን በኋላ ከቢማችን ደግሞ ወደዛ ምንድነው በእንግዲህ በላንዲንግ ስፋታችን ዲፔንድ እንሆናለን። ከዚች ገባችን ስለናል ከዚህ ወደዚህ ነው እንግዲህ የምንሄደው። ወደዚህ ትንሽ ዞር ላድርግላችሁ ነው የነሱ ቪዲዮን እንደዚህ አድርጌ ላሳያችሁና ይቺናስ እንግዲህ ሳልናስ ይቺ ሰሌክት ያደርኳት ማለት ይቺ ሰሌክት ያደርኳት ወደዚህ ፓርት እንግዲህ ላንዲንግ ያክል በላንዲንግ ልክ ትሄዳለች ማለት ነው። እንግዲህ ያኔ ላንዲንግ ስፋታችን ለኛ 1.4 ሜትር ኦር 1.2 ሜትር ያክል ወደዚህ ኤክስተንድ እንድንቆልን ብንፈልግ አንድ እቺን ከዚህ ጋር ስላብ ሰርተን ቀጥታ ወደዚህ ጋር ማምጣት እንችላለን። አለዚያ ደግሞ ይሄንን ፍሬም እንትን ላይኑን ኤክስትሩድ ማድረግ እንችላለን። ላይኑን ፍሬም ኤክስትሩድ ማድረግ ስለሚቻል ማለት ነው። እሺ ይሄ እንዴት ኤክስትሩድ እናደርጋለን የሚለውን ደግሞ አሳያችኋለሁ። እቺን ቀጥታ ክሊክ እናደርጋታለን። ክሊክ ካደረግን በኋላ ኤዲት ውስጥ እንገባና ምን እናደርጋለን? ኤክስትሩድ ብለን ኤክስትሩድ ጆይንት ቱ ፍሬም ጆይንትን ወደ ፍሬም ለመቀየር የምንጠቀምበት። እቺኛው ደግሞ ኤክስትሩድ ፍሬም ቱ ሸልን ፍሬምን ወደ ሸል የመቀየር ነገር። ስለዚህኛ ፍሬሟን ወደ ሸል ለመቀየር ስለሆነ የምፈልገው እቺን ክሊክ እናደርጋለን። አሁን ወደ ማንኛው ዳይሬክሽን ነው መቀየር የምትፈልገው ይላል። ኢንዘ ዲኤክስ ነው፣ ኢንዘ ዲዋይ ነው፣ ኢንዘ ዲዜድ ነው። ወደዚህ ፓርታችንኛ ዲኤክስ ነው። አሁን ዙረን ነው ኤቢሲ ነው የሚለው ግን ወደዚህ ኤቢሲ ነበር የሚለው እዚህ ጋር ይታያችሁ ነው ከታች ላይ ቅርታና። ስለዚህ እንደዚህ ወደ እኛ የምፈልገው ደግሞ ወደኛው ነው ወደ ኔጌቲቭ ዳይሬክሽኑ ነው። ወደ ኔጌቲቭ ኤክስ ስለሆነ የምፈልገው -1.2 ሜትር ያክል ኤክስትሩድ አድርግልን ግን ነምበሩ 2 ነው ይላል። እኛ አንድ ብቻ ነው የምፈልገው አንድ ኤክስትሩድ ብቻ ነው እንላለን። ሁለት ካልነው ከፋፍሎ ነው የሚወስደው። አንድ ብቻ ነው የምፈልገው ብለን እዚህ ጋር ክሊክ ስናደርግ አውቶማቲካሊ ይሄችን እንዳለች ፍሬሟን ማለት ሜምበሯን ወደ ሸልነት ይቀይራታል። ስለዚህኛ ክሎዝ ብለን እንወጣለን ማለት ነው። አሁን በመቀጠል ደግሞ እዚች ጋር አምተን እናሰልፈው ከግሬድ ቢሙ ነው። ከግሬድ ቢሙ ወደዚህ አንድ ይዘልቃል። ከዛ ይሄ መውጫ ይሄ ግሬድ ቢሙ ነው። ከግሬድ ቢሙ እዚህ አንድ አለ።
ከዚህ ከግሬድ ቢሙ ጋር ይነሳና ከላይ ስላቡ ይደርሳል ከስላቡ ደግሞ ተመልሶ ፈርስት ፍሎር ይደርሳል ማለት ነው ስለዚህ እዚህን ስላብ ለመስራት እቺን ቢሟን ኤዲት እንገባና ኤዲት ፍሬም ዲቫይድ ፍሬም እንደቀድሙ አፕላይ ለሁለት ይቆርጣታን ክሎዝ ሸሏንም ደግሞ እዚህ ጋር ኤዲት ሸሏንም መካፈል ይቻላል ኤዲት ሸል ዲቫይድ ሸል ሸሉን በሁለት ቦታ እንዲቆርጥልኝ ይፈልጋለሁ ስለው አውቶማቲካሊ ሸሉን እዚህ ጋር ዙም አድርጌ ላሳያችሁ አየው አንድ እንደዚህ ሁለት እንደዚህ ይቆርጣልናል እንግዲህ አንዱን ስላባችን የምንዘልቅበትን አንዱን ፍላይት በዚህ በኩል ሁለተኛው ፍላይት ደግሞ በዚህ በኩል ላይ ነው የምናዘልቀው ማለት ነው ስለዚህ ይሄን ስለሚያደርግልን እንደዛ ግን ዙም እናደርገውና እዚህ ጋር ኢንዲፔንደንት ይላል እዚህ ጋር ኢንዲፔንደንት ይላል በመቀጠል ደግሞ የምናደርገው እዚህ ስቶሪ ላይ ነው የምናርፈው እዚህ ስቶሪ እንዳረፍን እዚህ ቢም ላይ ነው የምንመጣው በዘወር ላድርግላችሁና ላሳያችሁ እዚህ ጋር እንደዚህ ዘወር ባደርግላችሁ I think እዚህ ጋር ፓርት ላይ እንዘልቀው ታያችኋል ብዬ አስባለሁ እንግዲህ ይቻላል ከዚህ መጠን ደግሞ ወደዚህ ነው የምንዘልቀው ስለዚህ እንዴት እናደርጋለን ስንል እቺንም አሁን ለሁለት እንከፈላትና ዲቫይድ አድርገና ለሁለት እኩል ነው ኤሪያው ኢዝ ፋውንድ ሰሌክትድ ይላል ሸል ስላልኩት ነው እኔ የመረጥኩት ሜምበር ነው እኔ ግን ያዘዝኩት ሸል ብዬ ስላዘዝኩት ነው ፍሬም ብለን ዲቫይድ ፍሬም ነው ማለት ያለው ለስንት ለሁለት ኦኬ ስለው ክሎዝ ከዛኛ ስላባችን ነው የምንሰራው ስላብ ቤች ታይፕ ስላብ ነው መሰራት የምንችለው እዚህ ጋር ማለት ነው ስላባችን እንግዲህ ባለ 180 ባለ 150 ይላል እኛ የዚህ ስቴር ስላብ ከኖርማል ስላቡ ከዚህ ወፈር ማለት አለበት እዚህ ጋር እንደዚህ እናድርገውና አንድ በዚህ ወይ መሰረት ይቻላል ሁለተኛ ደግሞ ከዚህ ጋርና እስከዚህ ጋር ያለውን አንግሉን መንገባበትን ኢንክሊኔሽን መንገባበትን አስገብተን እዚህ ድረስ እንዲገባ አሁን በኤክስትሩድ ማስገባት እንችላለን ግን አሁንኛ እስኪ በዚህኛው መንገድ እንሰራና እንዴው እዚህ ጋር አንድ እዚህ ጋር ሁለት ሚድ ፖይንት 3 ዲቫይድ ማለት ከዛ ተመልሰን ከነበርንበት በቃ አንድ ኦርጋናይዘር ሳብ ነው በሁለተኛው ደረጃ ደግሞ ሞዴል የምናደርገው ማለት ነው እዚህ እንዲሁም ስለፈለኩ ነው በዚህኛው ፓርት ላይ አንድ እዚህ ጋር ሶስት ሚድል ፓርቷና ነበርንበት ስናረጋው እና ስቴራችን ጨረስን ማለት ይሄ እንግዲህ ግራውንድ ፍሎር ቱ ፈርስት ስቶሪ ያለውን ስቴር የምንሰራበት ነው ስቴር ይሄን ስላቡን ብቻ ነው መስራት ስላቡ ዲዛይን ከተደረገ ከላይ ያሉትን ከስላቡ ላይ ስለሆነ የሚቻል እነዚህ ስላቡን ዲዛይን በዚህ አይነት መልኩ ጨረስን ማለት ነው ከዚህ በመቀጠል ደግሞ እያንዳንዱ ቦታ እንደዚህ ያደርግን መስራት ይጠብቅ ሩፕሊኬት ማድረግ ነው ዛሬ ደግሞ እንግዲህ በዚህ ወገን እንግዲህ ሩፕሊኬት እንዴት እናደርጋለን ዛሬ ኤዲቲንግ ስራ ነው እየሰራን ያለነው ሩፕሊኬት ለማድረግ ደግሞ እቺን ሰሌክት ማድረግ ብቻ ነው ስራዎችን ሰሌክት እናደርጋለን ሰሌክት እያደረግን በኋላ እያንዳንዱ ፍሎር ላይ እንዲዘርቅልን ነው የሚፈልገው በእያንዳንዱ ፍሎር ላይ የት ያስፈልገናል ስንል እንግዲህ እዚህ ጋር ወደ ፈርስት ስቶሪ አለ 1 2 3 4 ወደ 4 ወደ ላይ ከፍ እንዲልን እንፈልጋለን ስለዚህ ሩፕሊኬት ስናደርግ ኤዲት እንገባለን ሩፕሊኬት እናደርገውና ሩፕሊኬት የምንፈልገው ደግሞ ወደ ስቶሪዎቹ ነው ሩፕሊኬት የምንፈልገው ፈርስት ስቶሪ ኮንትሮል ተጭናችሁ ሰርድ ስቶሪ እስከ ፎርዝ ስቶሪ ድረስ አፕላይ ስትሉት እዚህ ጋር ሞዴል አድርጎ ያሳያችኋል እናንተ እዚህ ጋር ተመልከቱልኝ ከታዚች ጋር ፈርስት ስቶሪ ጋር እንትን አፕላይ ስናደርገው ሙሉ ለሙሉ እዚህ ጋር ድረስ ያወጣል ያችሁት ነው ሙሉ ስናሳይ በዚህ አይነት መልኩ ስቴራችን ሰርተናል ማለት ነው ስለዚህ ሙሉ ስቴራችን እንደዚህ አድርጎ ያስቀምጥልናል ስቴራችን ሞዴሊንግ በዚህ ተመለከተ ማለት ነው
ስለዚህ ስቴራችን በዚህ አይነት መልኩ ሰርተን ሞዴል አድርገን ጨርሰናል ነው። ከዚያ በኋላ ሎዳችን አሳይን አድርገን ስቴሩን ሎድ አሳይን አድርገን እያንዳንዱ ፓርት ላይ እዚህ ጋር የቀረን ነገር ቢኖር ምንድነው ቢሞ አብራ ዘለቀች ይቺ ማለት ይቺ ቢሞ አብራ ዘለቀች እያንዳንዱ ፓርቷ ይቺም ድጋሜ ወደ ላይ ኤክስትሩድ አድርገን እናውጣት ሩፕሊኬት አድርገን ወደ ስቶሪዎቹ ሰከንድ ሰርና ፎርዝ ስቶሪ ደሰና አደረግናት ቢሞ አብራ ዘለቀች ኦኬ ብለን እንወጣለን። ይሄንን ኤክስትሩድ አድርገን ለማየት ኦኬ ብለን እንወጣ በዚህ አይነት መልኩ እንመለከታለን ማለት ነው። ስቴራችን በዚህ አይነት መልኩ ሞዴሉ ቪዚብል አድርጌ ለማሳየት እየሞከርኩ ነበር። እንግዲህ እንደዚህ አለ እዚህ ጋር ዘርተን ወደዚህ ጋር ላንዲንግ አለ እዚህ ጋር ተመልሰን እንመጣለን ማለት ነው። በዚህ አይነት መልኩ ነው። በዚህ መልኩ ስታውት እንደዚህ ቪዚብል በቃ ይሄን መስራት እንግዲህ ስቴራችን በዚህ ሞዴል ካደረግን ያንላችሁ ለመጫን ደግሞ ሰሌክት በማድረግ ያንን ስቴራች ፓርታችን ሰሌክት አድርገን ሎዳችን እንጭናለን ማለት ነው። እነዚህ ስቴሮችን ሰሌክት በማድረግ ያንላችሁ ስራዎችን ሰሌክት አድርገን ሎዳቸውን ጭነን አናላይሲሱን ሰርተን ከዛ ግን እነዚህ ዲዛይን የሚደረጉት ይሄ ዲዛይን ስትራክቸር ካለ በፕሮታ ዲቴይሊንግ ስትራክቸር በዛ ዲዛይን መስራት ይቻላል። ጀነራል እስከ ሪንፎርስመንት አደራጅ ድረስ ያስቀምጣል። ጊዜ ካለን ስለሱ አንድ ቱቶሪያል ማዘጋጅላችሁ ይሆናል። እንግዲህ እንዴት አገን ስቴሪን ዲዛይን እናደርጋለን እስከ ሪንፎርስመንት አካውንት ዲቴይሊንግ ውስጥ ምን ይመስላል የሚለው ፕሮታ ዲቴይሊንግ ስትራክቸር የሚል ሶፍትዌር አለ። እሱ ሶፍትዌር ቀጥታ ይሄንን በማስገባት የዚህ አይነት ሶፍትዌር ያላችሁና ሄሊካል የሆኑ ስቴሮችን ዲዛይኑን ስለሚሰራልን እዚያ ፓርት ላይ ወይ ዲቴይሊንጉን የምናየው ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ ስቴር ሞዴል ማድረግ እንችላለን። እዚህ ስቴፕ እንዲህ አይነት ስቴሮችን በዚህ አይነት መልኩ ሞዴል አድርገን እናስቀምጣለን የሚል ያለኝ አበበ ማነየ ይባላል። ሲቪል ኢንጂነር ነኝ። የ5ኛ ዓመት ወልቂጤ ዩኒቨርሲቲ የሲቪል ኢንጂነሪንግ ተማሪ ነኝ። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ፣ ቪዲዮ ማዘጋጅ ይሆናል። እንግዲህ ላይክ፣ ሼር እና ኮሜንት ሰብስክራይብ ማድረጋችሁን አትዘንጉ። አመሰግናለሁ። በሌላ ቱቶር እስከምንገናኝ ድረስ ሰላም ቆዩልኝ።